ሁሉም ማማይ ነው ይባላል። እምነቱ ግን ማንነቱ እንዲገዛ አድርጎታል። ዛሬ መልስ ላይ ያያጀናቸው አሉ መሳያዎች ከባድ ናቸው። ዛሬ እኮ ሰው በበህር እየተባላ ነው፣ በዘር እየተናከሰ ነው፣ እየተገዳደለ ነው፣ ወንድሙን ከወንድሙን ከሀገር እያሳደለ ነው። ምዕራባያኖቹ ከዓለም የመጣውን ሰው ዜጋቸው አድርገው ተቀብለው እያስተናገዱ አንተ 30 ዓመት የኖረው ወንድምህን ጎረቤትን እያሳደድክ ነው፣ ንብረቱን እያቃጠልክ ነው፣ ህይወቱን እያጠፋህ ነው። ይሄ ከየት የመጣ ማንነት ነው? እምነት ካላቸው ማህበረሰብ የሚጠበቅ ነው? በፍጹም አይደለም። አልተሰራም ማለት ነው። ስሙ ነው ያለው። ቀደም እንዳልኩ የኳሊቲ ጥራት አለን ማለት ነው። አማኞቻችን እምነታቸውን አውቀውታል ወይ? አማኞቻችን እምነቱን ተረድተውታል ወይ? የሚከተሉት እምነት ምንነትና መልእክት ተገንዝበውታል ወይ? ይሄንን ማስተካከል ስንችል፣ አእምሮን መቀረጽ ስንጀምር ሰው ላይ እዚህ ላይ ነው። እኛ ብዙዎቻችን ካንገተ ተችላሉስ ነገር ነው የምንለፋው። ካንገተ በላይ ያለው ነገር እየለፋን አይደለም። መለፋት የሚገባው ግን ካንገተ በላይ ያለው ነው። እናንተ ኢንቨስት እያደረግን ያለ ነው። ብዙዎቻችን ኢንቨስት እናደርገው ካንገተ በላይ ያለው እዚህ ነው ነው ለልብሱ ለምናምን ነው። ትልቁ ሊለፋለት የሚገባው ግን ካንገተ በላይ ያለው ነው ኢንቨስት የሚደረግበት። ያ ደግሞ በሃይማኖት መሪዎች የበለጠ ትልቅ ስራ መሰራት አለበት። ከሃይማኖቶች ኢትዮጵያ ኦርቶዶክስ ቤተክርስቲያንን ሆነ ኢትዮጵያ እስልምናን ስመለከት ሁለቱም ባህላቸውን አጥብቀው ያዙ ነው። አሁን የምንለው አጀንዳ ተግባራዊ ከሆነ ግን የማስተማር እድል ይኖራቸዋል። ወደፊት አንድ እርምጃ ይራመዳሉ። ኢትዮጵያ ኦርቶዶክስ ቸርችም ሆነች ኢትዮጵያ እስልምና በሳይንስና ቴክኖሎጂ የሚያምኑ ይሆናሉ። በሳይንስና ቴክኖሎጂ ያመነች ሃይማኖት ልጥቀስ። ለእኔ ካቶሊክ በዚህ በኩል ጥሩ እየሄደች ነው ብዬ ነው የምገምተው። አቃለው ስትነሳ ለምን እንዴት እንደተወረረ የመስቀል ጦርነት የምን ስትል ማለት ሞከሩት። መጨረሻ ላይ ግን ምንድነው የሚያዋጣው? ለመስበክ ወደ ዕውቀት መመለስ ነው። ካቶሊክ ቤተክርስቲያን አንድ ቦታ ስትሄድ መጀመሪያ ክሊኒክ ነው የምትከፍተው። ሊታከም የሚፈልግ ይመጣል። ከዛ በኋላ ትምህርት ቤት ነው የምትፈልገው። ሊማር የሚፈልግ ይመጣል። ከዛ በኋላ ነው ቤተክርስቲያን ጋር የምትደርሰው። ቶ በዓለም ላይ የሰራቻቸው ምናምን ካስፈለገ ወደፊት አጥንተን እንትለዋለን። ኢትዮጵያ ውስጥ ያሉት ምርጥ ትምህርት ቤቶች የማን ናቸው? ትክክል ነው። ስለዚህ ሙስሊም ወንድሞች የሚሆኑ እህቶቼ ይህን ፕሮግራም የሚሰሙት ክርስቲያን ወንድሞች የሚሆኑ እህቶቼ በማስተማር ላይ መትጋት አለባቸው። አንዱ ወዳጅ አለ ሄልቶፕስ አካዳሚ ሄጄ ሳናግረው ትምህርት ቤት ለምን ከፈት ካልኩት ሙስሊም ነው አብዱላ ስራው አብዱና ስራው እንዴት ትምህርት ቤት ከፈትክ? ትምህርት ቤቱ እንዴት ገባ? አሁን አንዳንድ ሰው ብዘርም ታስባለህ በሆነ ቢዝነስ ላይ ሪሊጅንም ስታስብ እንደዛ አንጎል ስለታል እንዴት አሰብክ? ስለ ለልጆች አሪፍ ትምህርት ቤት አስፈልገኛል። ከአባት በላይ አሪፍ መምህር የለም። ስለዚህ በሺ የሚቆጠሩ ልጆች አስተምራልና ይሄንን አዌርነስ በደንብ መፍጠር የለብንም ወይ? አይናችን እያየ ካቶሊክኛ ላይ ይሄን ሰራች አማደንቀውም ማከብረውም ነው እኔ ለምን ሆነ ብዬ አይደለም። በነገራችን ላይ ደግሞ የተቀደምነው 100 ዓመት ነው። 100 ዓመት ለትምህርት ሩቅ አይደለም። አከብራለኝ። አሁን ዩኒቨርሲቲዎቻችን ስታይ አዲስ አበባ ዩኒቨርሲቲን ኮርሾ ነው የተወሉ ጀዝቶች ናቸው። ያ እንግዲህ በዓለም ላይ ምን ሰራች ብለህ በየአገሩ እንኳን ብታስብ ስንት ትምህርት ቤቶች አሏት፣ ስንት ዩኒቨርሲቲዎች አሏት ብለህ ታስባለህ። እኛ ከመካከለኛ ምስራቅና ከዚህ አልወጣንም። ምናልባት እስልምናውም ከዚሁ ከሚድሊስት ስለመጣ ክርስትናውም እኛ ከሚድሊስት ወስደን ከመንበረ ማርቆስ ጋር ስለተገናኘን አላቅም። እንደው የተለያየ አቅጣጫ አይተን ይሄንን የማዳን መንገድ መስራት የለብንም ወይ? ያው እንትሩ ላይ ምን እንዳልከው በሁሉም እምነቶች ምናልባት እንግዲህ በተለይ እስልምናን ለውቀት የሰጠው ቦታ በጣም ትልቅ ነው። ቅድም ያልከው እንደ ኢትዮጵያ የባህላችን ማንነታችን እሴታችን የምንኖርበት ተጨባጭ ይኖራል። ባህሎች መልካም ገጽታቸውን ልንወስዳቸውና ልንቀጥላቸው ይገባል። ባህል መልካምነቱ ይወሰዳል። ባህል ኋላ ቀር ሆኖ አንተን ከማንነትና ከተፈጠርክበት አላማ የሚጎትት ሲሆን ነው ባህል እንደ ባህልነቱ የሚወገዘውና ሊጠላ የሚገባው። ያን ባህል መውጣት አለብን። ከዛ ባህል መሻገር አለብን። ባህሎች የራሳቸው መልካም ገጽታ አላቸው፣ የራሳቸው ጥፋት አላቸው። ጥፋት ያላቸው ወደ ጎን ትተን መልካሞቻቸውን ምናዳብራቸው ምንወስዳቸው ነገሮች እናሉ። ከዛው ጫልካቸው ነገሮች እውቀት ሳይንስ ምናምን በጭም እቺ ምድር ለሰው ልጆች ነው የተፈጠረችው። ሰው ልጆች ናቸው የሚኖሩባት። ያ የሰው ልጆች ኃላፊነት ደግሞ ሰፊ ነው። አሜሪካኖች ወይም ደግሞ እስራኤሎች ድርሻ ወይም የሆነ ዓለም የአውሮፓውያኖች ድርሻ አይደለም። የሁሉም ምድር ዜጎች ድርሻ ነው። እኔም አንተም እቺ ምድር የማበልጸግ ወይም የማሳደግ የመለወጥ ኃላፊነትና ግዴታ አለብን። ያ ደግሞ በእውቀት ነው ሊመጣ የሚችለው። እውቀት ደግሞ እንዲሁ ፈልገው ሂደ እንጂ የምታመጣው ወጥቶ የሚያንቀህ እናንተ ላይ የሚወጣ ነገር አይደለም። መደራጀት መዘጋጀት አለበት ማለት ነው። ልክ ነው። ቅድም አሁን ስትነግረኝ እስልምና ሲያስተምር መንፈስን ብቻ አይደለም የሚያንጸው፣
በጋዱ ዓለም የሚያጋጥመን ሙቀት ነው የሚያከብረው ያንዳንዱን ነገር። ለዚህ ነው ለውቀት የተሰጠው ቦታ በጣም ትልቅ ከመሆኑ አንፃር በስልምና ታሪክ ውስጥ መታቀቻቸው ትልቅ ሳይንቲስቶች ተፈጥረዋል። አለ በላይ ሰዓትን መጀመሪያ የፈጠሩት ሙስሊሞች ናቸው። የፊዚክስን ቀመር ላይ ብዙ ስራ የሰሩት ሙስሊሞች ናቸው። እኛ የአሜሪካን ወንድማማቾችን ላለን አይሮፕላንን ፈጠሩላለን። አይሮፕላኖቹን መነሻ ሀሳብ ነው ከመፍጠራቸው በፊት ዩሱፍ ኢብኑ ፈርናስ የሚባል ሙስሊም ነው ከአንዱልስ ምድሩ ስፔን አካባቢ ተገኝቶ የመጀመሪያው የመብረር ሙከራ ያደረገው። ያ አይደለም አሁን ትናንት ታሪካችን አይደለም። እኛ አሁን ትናንት የምንፈጠረው ትናንት እናስገኝ በትናንት የሚኖር ማነት ኢትዮጵያ ማነታችን ብዙ ጊዜ የምናየው በተረት እናምናለን። አረቦች ምን ይላሉ መሰለ በአባቶቹ ክብሩ የሚመጻደቅ ሰው ካለ በጣም ጥሩ አባቶች ነበርህ ግን ምንኛ መጥፎ ልጅ ወልደዋል ነው ምን ይላሉ። ትናንት እነሱ መጥፎ ልጅ ወልደዋል የሚያልከው እኮ ነው የነሱ መልካም ነገር ካላስቀጠል ተረት አይደለም የሚጠቅመን። አንድ እንደ ወላጅ አንተስ ትመረከታ አንተ ልጆች አሉ አባት አንተ በማን መበለጣ ሰው ልጅ በማን መበለጣ ይሞክር ሰው ልጅ በባህሪው መበለጥ የሚወድ በማን ነው ታቃ በልጅ ብቻ ሲበለጥ ይቀበላል በሌላ ሰው መበለጥ ነው ይወድ። ልጆች ከወላጆች በላይ እንዲሆኑ እንፈልጋለን። ለዛ ልጆች ደግሞ ማነጽና ማስተማር ስንችል ነው ከኛ በላይ እንዲሆኑ እናደርጋቸው። ትልቅ ህልም እንዲኖራቸው ትልቅ ነገርን እንዲያስቡ ለትልቅ ነገር እንዲኖሩ ወልክዚ አለማቸው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በሐዲስ ምን ይላሉ መሰለ አላህ ان الله يحب معالي الامور ويكره السفاسف الى الله كف على منيوتنا فلاغوتن يودال يلالو ستحسب مستنور لتلك نغر منور وداقي نغر نيطلال يلالونا ستنور كف مالات عليه كف مالات قدام اندالكو منشا حساب لا سنانسا اندنبروا لليلو استقامي مهون عليه لذي بتاريخ لاي كوميونيتي يوكلو مريو استفصل كوميونيتي جلسوبوچ اند كوميونيتي تترتوال ኡማ ተብለ ይጠራው ማህበረሰብን የማህበረሰብን ኃላፊነት ተሸክሞ እንደ ማህበረሰብ የሰሩ ግለሰቦች ይሺ የሚሊዮኖችን ውክልና ያዙ ሰዎች ተፈጥሯል። እነዛ ሰዎች ስለሌሎች መኖር ስለቻሉ አቅላቸውን አምሯቸውን በአግባብ ቦታ ላይ ውቀት ላይ አስፈነው ለሌሎች መትረፍ ስለቻሉ ነው። መልካማቸው ሙቶ ይነሳል። ዘመን ተሻጋሪ ስራም እንዲሰሩ ተደርጓል። ዛሬ የምታነሳቸው ሰዎች ከመቶ ዓመት በፊት ያለፉ ሰዎች ናቸው። ግን መልካም ተግባራቸው እንድታነሳቸው ያስገድዳል። ያ መልካም ተግባራቸው ከሻም በፊት ያለፉት ነገር ሙተውም እየኖሩ ነው። እነዚህ ሰዎች በመልካም ስራቸው ባሳለፉት አሻራ ጥለው ባለፉት ይሄ ነገር እኛ ምን ፈልገው ዛሬ ትውልድ ማለት ነው ኖሮ ሞተ የሚባል ትውልድ አይደለም። በዚህ ቦታ እከለ ያልፎ ነበር ተብሎ አሻራው የሚታይ ትውልድ ነው የሚፈልገው። እዚህ ላይ ባው ሲታይ ደግሞ ውቀት ይዞ የውቀት ሽግግር አስቀምጦ ሌሎች የሚጠቅምበት ነገር ጥሎ ማለፍ ሲችል ብቻ ነው። ይሄን ደግሞ የምነቶች ግዴታ ነው ኃላፊነት ነው። ዜጎች ተመረው ራሳቸውንም አገራቸውንም የሰው ዘርን እንዲያድኑ እንድናደርግ ከፈለግን ይሄን ኃላፊነት እንዲወጡ ግዴታቸው በር መክፈት መቻል አለብን። ማመቻቸትም ኃላፊነታችን ስማማለው መደምደሚያ እንግዲህ መነሻ ወሎ ነው። ወሎ ላንተ ምንድናት ሷ ላይ ነው ወለለ ወሎ ለኔ ብዙ ነገር ናት። ብዙ ነገር አሳልፍበታል። እኔ በአሁን ሰዓት ላይ እንግዲህ ከደሴ ተነስቼ እዚህ አዲስ አበባ ደሴ ላይ ያለው በሃይማኖት መምህርነት በወጣትነቴም በሃይማኖት አስተማሪነት የደሴ ሙስሊም ወጣቶች ሰብሳቢ ሆኜ ከዛ በኋላ እስልምና ጉዳይ የቤተ እምነቶች ተወካይ ሆኜ ኖር ያለው ዛሬም ላይ ነጋዴ ነኝ። እኔ ነጋዴ ነኝ። የሃይማኖት ሰብሳቢ የሃይማኖት መምህር ነኝ። ዛሬም ላይ የኢትዮጵያ ሙስሊሞች ተቋማዊ ለውጥ አሁን በቅርበት ዶክተር አብይ ተቋቋመው የዛ የኮሚቴው ምክትል ሰብሳቢ ነኝ። እንደ ሀገር አስተማሪ ነኝ። መነሻችን ግን ወሎ ናት። ወሎ በታሪክ ላይ በእስልምና ታሪክ ውስጥ በኢትዮጵያ እስልምና ወይም በዓለም እስልምና ትልቅ ሚና ካላቸው ሀገር ውስጥ ናት። ወሎ አዝሃረል ሀበሻ ትባላለች። አዝሃር የሚባለው ግብጽ ላይ ያለው ትልቁ ዩኒቨርሲቲ አለ። የሀበሻው አዝሃር ወሎ ነው። የእውቀትን ስርጭት በኢትዮጵያ ላይ ለማስፋፋት ትልቅ ሚና የተወጣ ወሎ ነው። የሃይማኖቱን እውቀት በማስፋፋት ላይ ትልቅ ሚና ነበራቸው። ኢትዮጵያ ውስጥ ወሎ ውስጥ በጣም ብዙ ነገሮች ተውሏል፣ ተሰርቷል። የሃይማኖት ሽግግር ስነፈለክ ትምህርት ነበር ወሎ ውስጥ። የሂሳብ ትምህርት ነበር፣ ስነፈለክ፣ የአስትሮኖመር ትምህርት ይሰጣል። በእነዚህ በገጠር ውስጥ ባደጉ ዩኒቨርሲቲ ባልገቡ መሻይኮቻችንና የሃይማኖት አባቶቻችን ያ ያለፈባት ሀገር ናት። ወሎ ብዙ ነገር አላት። ብዙ ማንነቶችን በጋራ ያስተናገደች ሀገር፣ በመከባበር በመተሳሰብ። እኔ ወሎ ውስጥ ምንድነው ብሄር ሲባል ሰምተን አናውቅም። ዛሬ ነው እየሰማን ያለ ነው። ሰው በሰውነቱ ብቻ ተከብሮ ተከባብሮ ተዋዶ የሚኖርበት ሀገር ሆኖ አይተናል። ሃይማኖቶች በራሳቸው በመከባበር የኖሩባት በመተሳሰብ የኖሩባት ሀገር ነው። የመሪዎቹ ጫና ቢኖርም ማህበረሰቡ መሪዎቹ እምነቶችን ለፖለቲካ ጥቅም ማስጠቀሚያቸው ማህበረሰብ ላይ የፈጠሩት ከባድ ጫና ቢኖርም ማህበረሰቡ ግን እንደ ማህበረሰብ በሚገርም ፍቅርና መተሳሰብና መከባበር ያሳለፈ ማህበረሰብ ነው። እኛ ያየናቸው በእኛ እድሜ እንኳን የኖርንባቸው ቀላል ነገሮች አይደሉም። የኔ አባት ነጋዴ ነው፣ የሃይማኖት አባት ነው። አብዛኛውን ሱቁ ላይ አማና ወይም ደግሞ ያደራ ገንዘብ የሚያስቀምጡት ከሙስሊሙ ክርስቲያኖቹ ይበዙ ነበር። በቃ ትስስሩ የተለየ ነበር። ግንኙነታችን በመሐከል ያለው መተሳሰር መከባበርና እንደዚህ አይነት ነገሮች ለወሎ ትልቅ መገለጫ ነው። ወሎ ሆነ ስትኖር ሁሉ ግዜ መሐከለኛ ተሳሰብ ውስጥ ትኖራለህ። ጽንፍ ውስጥ አትገባም።
በመሐከል አስተሳሰብ እንድትኖር ያስገድዳል። የኖርክበት አየር ከባቢ መሰል ነገራቶችና ለኔ ደሴ ሁሉ ነገሬ ነው። ኢትዮጵያን የምትወክል ማንነት በየከማስባቸው ቦታዎች ወሎናት በትክክል ፍቅርን መተሳሰብን መከባበርን የምታይበት ሀገርና ያ ሁለመናችን ነው ያደግንበት ሀገር ስለሆነ በጣም ደስተኛ ነኝ። ከዛም አካይ በመነሳት ያው ዘረኛ እንዳልባችንም ለወሎ ሁላችንም ለወሎ ጥልቅ ፍቅርም አክብሮትም አለን። ለሌሎቹ ሀገራችን ክፍል ጥልቅ ፍቅርና አክብሮትም አለን። ወንድሜ መሐመድ ዮሱፍ መሐመድ ረጅም ሰዓት ዝም ብለ ስታደምጠን ነበርና የጎደለውን ሲምታክልበት ነገር ቢኖር እኔ እንግዲህ ያው እንደ ተራ ሙስሊም እንደ ተራ አማኝ ከበልጅነቴ ከመሻይኾቻችን ላቅም አዳም ከደረስኩ በኋላ ደግሞ ከኡስታዞቻችን የተማርነው ስለ ስነ ምግባር የተማርኩት ነገር ለጎረቤቶቼ መልካም እንደሆን፣ ምክንያቱም ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ጎረቤቱ የሚሰጋበት ሰው ከኛ አይደለም ብለዋል። እንደ አገርም ጎረቤት አገር የሚሰጋበት አገር መልካም አገር አይደለም ማለት ነው። እንደ ጎረቤትም ደግሞ ጎረቤቱ የሚሰጋበት ግለሰብ ከኛ አይደለም ብለዋል። ስለዚህ ለጎረቤቶቼ መልካም እንደሆን፣ አንተን ጨምሮ ጋሽ ዘነበ ለሁሉም ጓደኞቼ ደግሞ ጥሩ ሰው እንደሆን፣ ለምን እስልምና አላህ ዘንድ ከመልካም ስነ ምግባር የበለጠ ሚዛን የሚደፋ ነገር ስለሌለ ለጓደኞቼ መልካም እንደሆን፣ ለሰራ ባልደረቦቼ መልካም እንደሆን፣ ለሀገሬ ደግሞ በተሰማራሁበት ሙያም ሆነ በስነ ምግባር በውሎዬ በዕለት ተዕለት ውሎዬ መልካም ነገር እንዳበረክት፣ ለማህበራዊ አገልግሎት መልካም ነገር እንዳበረክት ትምህርት ከነሱ ያገኘሁትን ለመተግበር እሞክራለሁ። በተጨማሪም ደግሞ ጥሩ ዜጋ እንደሆን፣ ለምሳሌ በአሁኑ ሰዓት ሰዎች በሚከፋፈሉበት አንድ ሀገር ላይ ጀምሮ በሚከፋፈልበት ሰዓት ላይ ነብዩ መሐመድ ያስተማሩን ዘረኝነትን እንድንጸየፍ፣ እንደውም በሳቸው አገላለጽ ዘረኝነት ጥንብላት ብለው ገልጸውታል። ዘረኝነት የመሀይምነት መገለጫ ነው ብለው ነብዩ መሐመድ ገልጸውታል። ዘረኛ እንዳልሆን፣ ሁሉንም ኢትዮጵያ በኩል እንደወድ፣ ለማህበረሰብ የመልካም ዜጋ እንደሆን አድርጎኛል። ስለዚህ እንደ አጠቃላይ ማስተላለፍ የሚፈልገው ሃይማኖቶች ለተከታዮቻቸው ለመእመናኖቻቸው መልካም ዜጋ እንዲሆኑ፣ ጥሩ ስነ ምግባር ያላቸው ዜጋ እንዲሆኑ ቢያስተምሩ ይሄ ያለን እርስ በርስ ያለን መጠላላት መጠላለፍ ሁሉ ቀርቶ አንድነታችን የተጠበቀ በሰላም የምንኖር ማህበረሰብ ለመፍጠር ያስችላል ብዬ አምናለሁኝ። የኔ ሀሳብ ይሄ ነው። አመሰግናለሁ። በጣም አመሰግናለሁ። አቡበከር ናስር አስተናጋጃችን ነው። ወዲያ ወዲህ ስለሚል እሱ ምንም የሚለው ነገር የለም። በእነሱ ሀሳብ ላይ አምላክ ይምላበት ነው የሚለው። ምናልባት ይህንን መውሊድ ምክንያት በማድረግ ለወዳጆች የምታስተላልፈው ነገር ይኖራል? እኛ በአጠቃላይ እንደ ሙስሊም ማህበረሰብ ኢትዮጵያ ሙስሊም ማህበረሰብ ዛሬ የማስተላልፈው መልእክት ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ከሰውነት ያለፈ ስብዕና የነበራቸው ትልቅ መሪ አባት ነበሩ። ነቢዩ መሐመድ ባል ነበሩ፣ አባት ነበሩ፣ መሪ ነበሩ። ሁሉንም ሆነው አልፈዋል። ለሰው ዘሮች መልካም ምሳሌ ሞዴል ሆነዋል። ዛሬ ላይ እኛነታችን ያጠናቸው የጎደሉብን ስነ ምግባሮች ነቢዩን መውደድ ስራቸውን መከተል ነው። ነቢዩን ማፍቀር ፈለጋቸውን መያዝ ነው። እንደ ተከታይ ነቢዩን እናፈቅራለን ብለን በአንደበታችን ከመግለጽ ያለፈ የህይወት ባህሪያቸውንና የኖሩበትን ስነ ምግባራቸውን ስንከተል ነው የነቢዩ ፍቅራችን የነቢዩን ስላ ስለም ተከታይነታችን መገለጫ የሚሆነውና ምናልባት ዛሬን ስናስብ የነቢዩን መወለድ ስናስብ ትናንት ከነቢዩ ጋር የነበረንን ግንኙነት የምናድስበት አዲስ ቃል ኪዳን የምንገባበትና ለቀጣይ ህይወታችን ለቀጣይ ማንነታችን መሰረት የምንዘረጋበት ጊዜ እንድናደርገው ነው። ዛሬ የሰው ዘር ያለበትን የተበላሸው ጥንቅጥ ዓለም እየደረሰችበት ያለችውን የጥፋት ዓለም እናስተውላለን። ትናንት እችን ምድር ለማስተካከል የመጡት ታላቅ ነቢይ ብዙሃኖቹን ሰብስበው በአንድ መድረክ ላይ አኑረው በስነ ምግባር አጽንጸው ሰዎችን እንደ ሰው እንዲቀረጹ አድርጓቸዋል። ነቢዩ መሐመድ ነቢይ ሆኖ ከተቀሰቀሱበት በ100 ዓመት ታሪክ ውስጥ በዝሙት ተጠርጥረው አደጋ የደረሰባቸው ወይም ደግሞ ቅጣት የደረሰባቸው ሰዎች 5 ሰዎች አይሞሉም። እጅ ሰርቀው እጃቸው የተቆረጡ ሰዎች 6 ሰዎች የማይሞሉ ሰዎች ናቸው። ያ የሆነው በስነ ምግባር የታነጸ ትውልድን መፍጠር ችለዋል። ሰው በሰውነቱ እንዲከበር አድርገዋል። ባህሪ እንዲገራ አድርገዋል። እና ያንን ባህሪ መከተል የኛ ማንነት ነው። የጠፋብንን እሴት በመመለስ ወደ ትክክለኛነታችን ተከታይ እንመለስ። ነቢዩን እንውደድ፣ ነቢዩን እንከተል። የነቢዩ ወዳጆች ሁሉ የነቢዩን በፈለግ በመያዝ የነቢዩ ተከታይ ሆነን ነገ ጠዋት አላህ ፊት ከሚቀሰቀሱት ጎረቤት ሆኖ ከሚነሱት ሰዎች አላህ ያድርገን። አጠቃላይ ኢትዮጵያ እንደ ሀገር የለውጥ አየር ውስጥ ነው ያለነው። የተሻለች ሀገር ለመገንባት በጋራ በመተሳሰብ በፍቅር እጅ ለእጅ ተያይዘን በልዩነታችን ተከባብረን በአንድነታችን ወደፊት መራመድ አለብን እላለሁ። አመሰግናለሁ። እኔም አመሰግናለሁ። ቴንክ ዩ አቶ ዘነበ በጣም ቴንክ ዩ መልካም